እንኳን ወደ AKTube የኤሌክትሮኒክ መማሪያ ክፍል በሰላም መጣችሁ። ዛሬ የማስተማራችሁ ፕሮግራም አድጀክቲቮችን ወይንም ገላጭ ቃላቶችን በመንጠቀምበት ጊዜ አንድ እና ከዛ በላይ ገላጭ ቃላቶችን እንጠቀም እንችላለን ባረፍተ ነገር ውስጥ። ይህን ከአንድ በላይ የሆኑ ገላጭ ቃላቶችን ባረፍተ ነገር ውስጥ በመንጠቀምበት ጊዜ የሚኖራቸው ሲኩዌንስ ወይንም ኦርደራቸውን ለመመልከት እንሞክራለን። ትምህርቱን የምሰጣችሁ መምህር ወንዲ የከበደ እባላለሁ። የዛሬው ርዕሳችን የሚያተኩረው በአድጀክቲቭ ኦርደሮች ላይ ሆኖ እናያለን። በባለፈው የትምህርት ክፍለ ጊዜያችን እንደተመለከትነው አድጀክቲቮችን ለማየት ሞክረናል። እነዚህ አድጀክቲቮች ከስም በፊት ተቀምጠው ኦር ከስም ባረፍተ ነገር ውስጥ ከስም በፊት በመግባት ስሙን ይበልጥ የሚገልጹ ይበልጥ የሚያብራሩ ሆነው ስናገኛቸው አድጀክቲቮች እንደሚባሉ ለማየት ሞክረናል። እነዚህን አድጀክቲቮች የምናስቀምጥባቸው ወይንም የምንለይባቸው መሰረታዊ የሆኑ መመሪያዎች ባይኖሩትም በሁለት አይነት መንገዶች መለየት እንደምንችልም ለማየት ሞክረናል። ይህም የመጀመሪያው ባረፍተ ነገር ውስጥ የሚኖራቸውን ጠቀሜታ በመመልከት ቃሉ ገላጭ ነው አይደለም ወይስ አድጀክቲቭ ነው አይደለም የሚለውን መለየት እንችላለን። ሁለተኛው የቃሉን የመጨረሻ ፊደላቶች ወይም ስፔሊንጎች በመመልከት የቃሉ ኢንዲንግ ወይንም የወርዱ ኢንዲንግ በተለያዩ ሰፊክሶች የሚጨርስ ከሆነ ወይንም በተወሰኑ ባለፈው በጠቀስናቸው ሰፊክሶች የሚጨርስ ከሆነ ቃሉ አድጀክቲቭ ነው አድጀክቲቭ አይደለም የሚለውን ለመለየት ያስችለናል። እሱም መሰረት በማድረግ የዛሬው የትምህርት ክፍለ ጊዜያችን የሚሆነው እነዚህ አድጀክቲቮችን ወይም ገላጭ ቃላቶችን ስንጠቀም ባረፍተ ነገር ውስጥ አንድ ሁለት ወይንም ሶስት ገላጭ ቃላቶችን አብረን ልንመለከት የምንችልባቸው አጋጣሚዎች ይኖራሉ። ነገር ግን እነዚህን ከአንድ በላይ የሆኑ ገላጭ ቃላቶች ስንጠቀም የምንጠቀምበት ሲኩዌንስ ወይንም ኦርደር ያስፈልጋል። እነዚህን ኦርደሮች ስንመለከት ደግሞ የተለያዩ በቋንቋ ውስጥ የተለያዩ አድጀክቲቭ ኦርደሮችን ልናይ እንችላለን። ስለዚህ ኦርደር የሚያስፈልገን ብዙ ጊዜ ባረፍተ ነገር ውስጥ ከአንድ በላይ የሆኑ ሁለት ወይም ሶስት ገላጭ ቃላቶችን በመጠቀምበት ጊዜ ባረፍተ ነገር ውስጥ ኦርደር ማስያዝ ሲኩዌንስ ማስያዝ አስፈላጊ ሆኖ እናገኛለን። ስለዚህ more than ሁሌም እነዚህን አድጀክቲቮች የምንጠቀመው ከስም በፊት ይሆናል። ስለዚህ በእንግሊዘኛ ቋንቋ ውስጥ ከስም በፊት እነዚህን ገላጭ ቃላቶች ስንጠቀም ከአንድ በላይ የሆኑ ገላጭ ቃላቶችን ልንጠቀም እንችላለን። ስለሆነም በእነዚህ የተለያዩ ሲኩዌንሶቻችን ውስጥ አድጀክቲቮችን ስንጠቀም ከአንድ በላይ የሆኑ አድጀክቲቮችን ባረፍተ ነገር ውስጥ ስንጠቀም ስፔሲፊክ የሆኑ ኦርደሮችን ማስቀመጥ ወይንም
መለየት ይኖርብናል። ያንንም መለየት ካልቻልን ግን አረፍተ ነገሩ ምናልባት የትርጉም አይም የገላጭነቱን በማጣት አረፍተ ነገሩ ትርጉም እንዳጣ ሊያደርጉብን ይችላሉ። ስለዚህ ለየት ያሉ ትርጉማቸው የተበላሸ አረፍተ ነገሮችን ላለመስራት የምንጠቀማቸው ገላጭ ቃላቶች በስነ ስርዓት ስፔሲፊካሊ ኦርደራቸውን ይዘው ወይንም ሲኩዌንሳቸውን ይዘው መደርደር ያስፈልጋቸዋል ማለት ነው። እነዚህን የአጀክቲቭ ኦርደሮች በመንመለከትበት ጊዜ ሁለት አይነት መሰረታዊ ነገሮችን መመልከት ይጠበቅብናል። እነዚህም ብዙ ጊዜ ከስም በፊት የምንጠቀምባቸው አጀክቲቭዎች በአረፍተ ነገር ውስጥ ከሶስት መብለጥ የለባቸውም። አንድ፣ ሁለት ወይንም ማክሲመም 3 የገላጭ ቃላቶችን በአንድ አረፍተ ነገር ውስጥ ልንጠቀም እንችላለን። በሁለተኛ ደረጃ አንዳንዴ እነዚህን ኦርደሮች እንዳስፈላጊነቱ ጉዳዩን ወይንም አረፍተ ነገር ውስጥ መጥቀስ የምንፈልገውን ሐሳብ ይበልጥ ትኩረት እንዲስብ ወይንም ይበልጥ ኢንፋሳይዝ እንድናደርገው ከፈለግን እነዚህን አይነት አጀክቲቭዎችን ሁለት ወይንም ከዛ በላይ የሆኑትን እስከ 3 ድረስ ልንጠቀም እንችላለን። ስለዚህ ሁለት ዋና ዋና መሰረታዊ ጉዳዮችን እዚህ ላይ መመልከት እንችላለን። ሁለት ነገሮችን መመልከት ይኖርብናል። የመጀመሪያው it is very rare to use three ከስሞች በፊት ከሶስት በላይ የሆኑ አጀክቲቮችን መጠቀም ብዙ ጊዜ የተለመደ አይደለም። ስለዚህ ልንጠቀም የሚገባን የገላጭ ቃላቶች ቁጥር 1 2 ከበዛም 3 ከስም በፊት በማስገባት አረፍተ ነገሩ የተሻለ ትርጉም እንዲሰጥ ወይንም መግለጽ የፈለግነውን ነገር ይበልጥ እንዲገልጽልን ማድረግ እንችላለን። ነገር ግን በእነዚህ ጊዜያቶች ውስጥ በአንዳንድ ጊዜ እነዚህን ኦርደሮች የተለያዩ ኦርደሮችን ልንጠቀም እንችላለን። ስለዚህ በአረፍተ ነገር ውስጥ በተለየ ሁኔታ መግለጽና ትኩረት መስጠት የምንፈልገው ነገር ካለ እነዚህን የአጀክቲቭ ወይንም የገላጭ ቃላቶችን ሲኩዌንስ ወይንም ቅደም ተከተል እንዳስፈላጊነቱ መቀየር እንችላለን። ነገር ግን መሰረታዊ የሆኑ ሲኩዌንሶች ወይንም ቅደም ተከተሎች ባይኖራቸውም እንኳን በተለምዶ ግን የምንጠቀማቸው የአጀክቲቭ ሲኩዌንሶች ይኖሩናል። እነዚህን በአጀክቲቭ ወይንም ገላጭ ቃላቶችን በመንጠቀምበት ጊዜ ልንጠቀመው የሚገባ ቅደም ተከተሎች እስኪ ለማየት እንሞክራለን። ለምሳሌ ያክል እነዚህን መጠቀም ብንፈልግ አንዳንዴ ቀድመን ኦፒኒየን ያለባቸውን የግል ሐሳብ እናንጸባርቅባቸውን ቃላቶች ከፊት ማምጣት እንችላለን። ለምሳሌ pretty boy pretty girl ብንል
pretty የሚለው adjective ልጁን ወይንም ልጅቷን ቁንጅና ይበልጥ ሊገልጽልን የሚችል ነው። ስለዚህ ግላዊ አመለካከቶችን አስተያየቶችን opinionዎችን ከፊት ልናመጣ እንችላለን። ከነሱ በመቀጠል አንዳንዴ ከሳይዝ ጋር የሚገናኙ ከመጠን ጋር የሚገናኙ ገላጭ ቃላቶችን ማስከተል እንችላለን። በመቀጠልም እድሜን ትልቅ ትንሽ የሚሉ ነገሮችን ማስቀደም ይቻላል። ከዛ በተጨማሪ ምናልባት በቅርጽ በቀለም በኦሪጂን በማቴሪያሉ አይነትና ምናልባትም በሴንተንስ ውስጥ ልንገልጽ የምንፈልገውን ሐሳብ አላማውን ፐርፐዙን መሰረት በማድረግ የተለያዩ ሲኩዌንሶችን ልናስቀምጥ እንችላለን። እስኪ በእነዚህ ሲኩዌንሶች ላይ የተወሰኑ ምሳሌዎችን እያየን መሄድ እንችላለን። ለምሳሌ ያክል ኦፕኒን ሊገልጽ የሚችሉ ነገሮችን ብንመለከት የመጀመሪያው ፕሪቲ ሎቭሊ ኦር ሌሎችም ቃላቶች መጨመር እንችላለን። እነዚህ ነገሮች በአረፍተ ነገራችን ውስጥ ቀድመን ከስም በፊት በማድረግ ሐሳቦቻችንን የግል አስተያየቶቻችንን ልንሰጥ እንችላለን። እነዚህ አስተያየቶች ብዙ ጊዜ ከፊት ቢቀመጡ የተሻለ ሆኖ እናገኛቸዋለን። በተጨማሪም ሳይዝን መጠንን የሚገልጹ ቃላቶችን ወይም ገላጭ ቃላቶችን መጠቀም ይቻላል። ለምሳሌ ሂዩጅ ብዙ ግዙፍ የሚሉ ነገሮችን ቲኒ ቢግ ፋት ቲን የሚሉ ነገሮችን ሳይዝን ሊያንጸባርቁልን የሚችሉ ወይንም መጠንን ይበልጥ ከስም በፊት በመግባት ይበልጥ የዛን ስም የመጠን ሁኔታዎች ሊያብራሩ ሊገልጹ የሚችሉ ሆሄያቶች ወይም ቃላቶች ከዚህ በፊት ኦር ከመጀመሪያ አካባቢ መምጣት ይችላሉ። በሶስተኛ ደረጃ እድሜን ሊገልጹ የሚችሉ ለምሳሌ old young new የሚሉ የተለያዩ ቃላቶችን እንዲሁ ከፊት እንዲመጡ ማድረግ እንችላለን። ከዛ በተጨማሪ ቅርጽን ሊገልጹ የሚችሉ ገላጭ ቃላቶችን እንዲሁ ማምጣት ይቻላል። ለምሳሌ round circular or square የመሳሰሉ ቃላቶችን ቅርጽን ለመግለጽ የምንጠቀምባቸው adjectives ስለሚሆኑ ከፊት አካባቢ ልንጠቀማቸው ከኦፕኒን ከሳይዝ ከድሜ ቀጥሎ ባሉት ቦታዎች ላይ ልንጠቀማቸው እንችላለን። ከዛ ባለፈ እነዚህን ቅርጾችን ከገለጽን በኋላ እንዲመጣ ምናልባት ቢመጣ መቀበል የሚኖርብን የገላጭ አይነት ከለርን የሚያሳይ ሊሆን ይችላል። ለምሳሌ black or red or yellow ምንላቸው የቀለም አይነቶች የከለርን ወይም ቀለምን የምንገልጽባቸው ቃላቶች እንዲሁ ልንጠቀም እንችላለን። ለምሳሌ origin ብንመለከት origin ከኢትዮጵያ ቢሆን ኢትዮጵያን ብለን ልናነሳው እንችላለን። ኦር ከብሪቲሽ ቢሆን ብሪቲሽ የሚል ቃል ከከለር ቀጥሎ ሊመጣ የሚችል
ይሆናል ኦር ሌላም ፍሬንች ቻይኒዝ ይያን ሌሎችንም እንደዚህ ኦሪጅን ሊያሳዩ የሚችሉ ገላጭ ቃላቶችን መጠቀም እንችላለን ከዛ በተጨማሪ ማቴሪያልን ማቴሪያሉ ወይንም እቃው ከምን እንደተሰራ ሊያሳዩ የሚችሉ ነገሮችን እንዲሁ መመልከት እንችላለን ለምሳሌ ውል ኦር ውልን and wooden or we can use silk metal etc so material የተሰራባቸውን የቃ አይነቶች የማቴሪያል የሮ ማቴሪያል አይነቶቹን በመንገልጽበት ጊዜ እንዲሁ ከነዚህ ከላይ በተዘረዘረው sequence መሰረት opening size age shape color origin material ያለ እንዲሁ መምጣት ይችላል ምናልባት መጨረሻ አካባቢ ላይ ከዚህ በተጨማሪ ነገሮቹን ወይም ቃላቶቹን እንደምንጠቀምበት አላማ የተወሰነ sequence ልናስቀምጥለት እንችላለን ያ ማለት purpose ብለን ልናስቀምጥ እንችላለን መጨረሻ ላይ ያ ማለት ለምሳሌ የወረቀትን አላማ ብንመለከት ወረቀት ለምንድነው የምንጠቀመው ለመጻፍ ይሆናል ስለዚህ መጻፍ በዚህ ወረቀት ላይ ለምንሰራው ስራ አላማችን ይሆናል so writing purpose ነው ሌላኛው ለምሳሌ ጫማዎቻችንን ብናይ school shoes ይኖረናል ስለዚህ school shoes እነዚህን አላማቸውን መሰረት በማድረግ ሲኩዌንሶችን ማስቀመጥ እንችላለን እነዚህ ሲኩዌንሶችን እንመለከታቸው የግል ሐሳቦችን አስተያየቶችን የምንሰጥባቸው ኦፕኒዮኖች አንድ ላይ ብናስቀምጣቸው ከፊት እንዲሆኑ ብናደርግ ቀጥለው ሊመጡ የሚችሉትን ምናልባት ሳይዝን 2 age 3 4 shape 5 color 6 ላይ origin 7 ላይ material 8 ላይ purpose ብለን ባስቀመጥናቸው መሰረት የተለያዩ ቃላቶች ይገኛሉ ስለዚህ ከነዚህ ከ8ቱ sequences ውስጥ በአንድ አረፍተ ነገር ውስጥ አንዱን ብቻ ለምሳሌ ከopening ከsize ከእድሜ ከቅርጽ ከቀለም ከሌሎችም ውስጥ ከነዚህ ውስጥ አጀክቲቮችን አረፍተ ነገሮችን ስንሰራ አጀክቲቭ ከአንድ ብቻ አንድ ቃልን ይዞ ሊመጣ ይችላል በሁለት ገላጭ ቃላቶች ወይም አጀክቲቮች የሚሰራ አረፍተ ነገር ሊሆን ይችላል ቢበዛ ደግሞ በሶስት ገላጭ ቃላቶች ወይንም አጀክቲቮች የሚሰራ አረፍተ ነገር ሊኖር ይችላል ስለዚህ አንድ ሁለት ወይንም ሶስት ገላጭ ቃላቶችን በመጠቀም የተለያዩ አረፍተ ነገሮችን መስራት እንችላለን ስለዚህ የአጀክቲቮቹን ወይንም የገላጭ ቃላቶችን ሲኩዌንስ በመንመለከትበት ጊዜ የተለያዩ ሲኩዌንሶችን ለማየት ሞክረናል ላይ እንደተመለከታችሁት opening size age shape color origin material and purpose ብለን ያስቀመጥናቸው ሲኩዌንሶች እንዳስፈለጊነቱ አረፍተ ነገር ውስጥ በሚገቡበት ጊዜ ቀደም ተከተሎች ማስቀመጥ ይኖርብናል በትክክል የሆነውን ቀደም ተከተል ማስቀመጥ ካልቻልን ደግሞ አረፍተ ነገራችን ትርጉምም ሊያጣብን ይችላል ስለዚህ ተገቢ የሆነውን ቀደም ተከተል በማስቀመጥ አረፍተ ነገሮቻችንን መስራት ይቻላል እነዚህን አረፍተ ነገሮች ቀደም እንዳልኳችሁ ስንሰራቸው በውስጣቸው 1 2 ወይንም ከበዛ 3 ገላጭ ቃላቶችን በውስጣቸው ሊይዙ ይችላሉ ለምሳሌ የተወሰኑትን በምሳሌ ማየት ብንችል እስኪ ምሳሌዎችን እያየን እንያቸው and
nice tastelish soap ብለን ብንጽፍ tastely የሚለው ሾርባውን ጥፍጥናውን ለመግለጽ የበለጠ ሾርባውን ጥፍጥና ለመግለጽ የተጠቀምንበት ገላጭ ቃል ወይንም adjective ሆኖ እናገኛለን። ስለዚህ ይሄን አረፍተ ነገር ከአንድ adjective ወይንም ከአንድ ገላጭ ቃል የተሰራ ሲሆን ገላጭ ቃሉ ከስሙ በፊት ወይም soap ብለን ካስቀመጥነው ስም በፊት በመገኘት ሾርባውን ምን አይነት ጣዕም እንዳለው እየገለጸልን ይገኛል። ስለዚህ ከአንድ adjective ወይንም በአንድ አረፍተ ነገር ውስጥ አንድ adjective ወይንም አንድ ገላጭ ቃል ሊኖረን ይችላል። ከአንድ በላይ የሚሆኑ ሊኖረን ይችላል። ለምሳሌ a handsome young man b የሰራሁት ይህን አረፍተ ነገር ብንመለከት ከስሙ በፊት ማን የሚለው ስም አለ። ከስሙ በፊት ግን ሁለት የተለያዩ ገላጭ ቃላቶች ይኖራሉ። handsome እና young የሚሉ አሉ። በዚህ ውስጥ handsome ብዬ ያስቀመጥኩት ምናልባትም opinion ሊሆን ይችላል፣ ግለሰባዊ አስተያየት ሊሆን ይችላል። young የምንለው ደግሞ ሰውየው ወጣት እንደሆነ የሚያሳይ ነው። ስለዚህ ይሄን ሰውዬ ለመግለጽ ሁለት የተለያዩ ገላጭ ቃላቶችን ተጠቅመናል ማለት ነው። ከሁለት ገላጭ ቃላት እንደዚህ አይነት አረፍተ ነገሮችን መስራት እንችላለን። ሌላ አረፍተ ነገር እንዲሁ በሁለት ገላጭ ቃላቶች መስራት ብንፈልግ a big black car ነን ይችላልን። ይህን መኪና በሁለት ገላጭ ቃላቶች ተጠቅመናል። የመጀመሪያው ሳይዙን የሚያሳይ big መሆኑን የሚያሳያልን። ሁለተኛው የመኪናውን ቀለም ከለሩን የሚያሳይ black መሆኑን የሚገልጽ ቃል ተጠቅመናል። ስለዚህ ስሙ or noun እንዲገለጽ የተፈለገው ወይም እንዲብራራ የተፈለገው ስም noun car ወይንም መኪና የሚለው ሲሆን ከስሙ በፊት ሁለት የተለያዩ adjectives ወይም ገላጭ ቃላቶች መጥተዋል። ሲኩዌንሱን በምንመለከትበት ጊዜ ቅድም ባስቀመጥነው ሲኩዌንስ opening then የተለያዩ ሲኩዌንሶችን ለማየት ሞክረናል። ሳይዙን የሚያሳይ ሳይዝ ለምሳሌኛ ጋር big ብለን ያስቀመጥነው አለ። ከሱ በመቀጠል ኤጁን የሚያሳይ ሼፑን የሚያሳይ ከለሩን የሚያሳይ እየደረደርን መሄድ እንችላለን። ሶ ይሄኛው big የሚለው ሳይዝ ከከለር በፊት መምጣት ይኖርበታል። ስለዚህ በዚህ መልኩ ከሁለት adjectives የተሰራ ለምሳሌ him two adjectives ናቸው። ከሁለት adjectives የተሰራ አረፍተ ነገር ሆኖ እናገኛለን። ሌሎች ምሳሌዎችን ማየት ብንፈልግ ለምሳሌ they have some old Ethiopian paintings. They have some old Ethiopian paintings ብያለ። በዚህ አረፍተ ነገር ውስጥ ሁለት የተለያዩ ገላጭ ቃላቶች ተጠቅመናል። አንዱ እድሜያቸውን የሚገልጽ ኤጅን የሚጠቅስ ሲሆን ሁለተኛ ደግሞ ኢትዮጵያን የሚለው ኦሪጅናቸውን የሚያሳይ ሆኖ እናገኛለን። በዚህ መሰረት በዚህ አረፍተ ነገር ውስጥ ሁለት የተለያዩ ገላጭ ቃላቶችን የተጠቀምንበት አረፍተ ነገር ለመስራት ሞክረናል። ምናልባት ከዚህም በላይ ሰፋ ባለመልኩ ሁለት ሶስት ገላጭ ቃላቶችን በመጠቀም የተለያዩ አረፍተ ነገሮችን እየሰራን መመልከት እንችላለን። ለምሳሌ ሌላ አንድ ምሳሌ ብጨምርላችሁ we bought a new
round kitchen table. በዚህ አረፍተ ነገር ውስጥ እስካሁን ያየናቸው አንድ ገላጭ ቃል ሲኖር ሁለት ገላጭ ቃል ሲኖርና አሁን ላይ እየሰራን ያለነው ደግሞ ከሁለት በላይ የሆኑ ገላጭ ቃላት ሲኖሩ ነው። ለምሳሌ new የሚለው እድሜውን የሚያሳይ ኤጅን የሚያሳይ ነው። round የምንለው ሼፑን የሚያሳይ ነው። kitchen table የምንለው ደግሞ ምናልባትም ለኪችን አገልግሎት እንደምንጠቀም ፐርፐዙን የሚያሳይ ሆኖ እናገኘዋለን። ስለዚህ እነዚህን 3 እና ይሄን ያክል 3 ገላጭ ቃላቶችን ስንጠቀም በትክክለኛው ሲኩዌንስ ወይንም ኦርደራቸው ካልደረደርናቸው አረፍተ ነገራችን ትርጉሙን ያጣብናል ማለት ነው። ስለዚህ ከላይ ባስቀመጥናቸው ሲኩዌንሶች መሰረት እድሜውን የሚያሳየውን ከፊት አምጥተናል። ቀጥለን ቅርጹን የሚያሳየውን ተተናል። ደን ፐርፐዙን የሚያሳየውን ከስሙ በፊት ወይንም ቴብል ከሚለው ስም በፊት በማስቀመጥ እነዚህን የተለያዩ ገላጭ ቃላቶችን በመጠቀም አረፍተ ነገሩን እንደዚህ መስራት ይቻላል። ስለዚህ እናንተም በያላችሁበት ሆናችሁ የተለያዩ ገላጭ ቃላቶችን እየተጠቀማችሁ አረፍተ ነገሮችን በመስራት ለምመድ እንድታደርጉ እጋብዛችኋለሁ። የዛሬውን የትምህርት ክፍለ ጊዜ በዚሁ ያጠናቀቅኩ ኤኬቲዩብን በላይክ ያደረጋችሁ ሼር ያደረጋችሁ እናንተም የተማራችሁበት ለጓደኞቻችሁም እንዲደርስ እንድትጋብዙ እጋብዛችኋለሁ። በቀጣዩ የትምህርት ክፍለ ጊዜ እስከምንገናኝ ሰላም ቆዩ።